ተመልካቾቼ እንዴት ናችሁልኝ? ዛሬ እንደተለመደው በአዲስ ቪዲዮ እየመጣቻለሁ። ዛሬ ደግሞ ይዤላችሁ የቀረብኩትኝ በጣም ቆንጆ ቀላል የሆነ የመካሮኒ ሰላጣ ይሆናል። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። ኮድራችሁት ላይክ ማድረግ አትርሱ። ወደ አሰራሩ እንሄዳለን። መግቢያው ላይ ስትገቡ ያያችሁትን ቆንጆ የመካሮኒ ሰላጣ ለመስራት የሚያስፈልገኝን ግብአት እዚህ ጋር አዘጋጅቻለሁ። በዋነኝነት መካሮኒ፣ ይሄንን የመሰለ ጥምዙ መካሮኒ አለኝ። ከዛም የዚህ አይነት ቃሪያ ያላችሁን ቤት ውስጥ ባላችሁ ከለር ማረት ስላላችሁ እኔ 3 አይነት ስላለኝ 3 አይነት ቃሪያ አድርጋለሁ። ቲማቲም፣ ማንኛውም ቲማቲም ይሆናል፣ ትልልቁ መሆን ይችላል። አንድ ሽንኩርት፣ ቱና፣ እንደዚህ የታሸገ በቆሎ ወይም ደግሞ የተቀቀለ ካላችሁ እሱም ይሆናል። ማዮኔዝ፣ ቁንዶ በርበሬ፣ ጨው እና የወይራ ዘይት። በመጀመሪያ መካሮኒውን እቀቅለዋለሁ። 500 ግራም ነው ሙሉ። እኔ ግን ሁሉንም አልተጠቀምኩትኝም፣ 250ውን የተጠቀምኩት ለሰላጣው። ተመልካቾቼ እንግዲህ በዚህ መልኩ ሁሉንም ግብአት አዘጋጅቻለሁ። አሁን እዚህ ጋር ያዘጋጀሁትን ሽንኩርቱን፣ ቲማቲሙን፣ ቃሪያውን ከታተፋለሁ። መካሮኒው በዚህ መልኩ ቀቅየዋለሁኝ። በጣም መብሰል የለበትም። ልክ እንደ ትንሽ ሲቀረው ነው ያጠፋው። በጣም ቆንጆ ሆኖ የተቀቀለው። አሁን ሽንኩርት እንከትፋለን። ሽንኩርቱን በዚህ መልኩ ከትፌዋለሁ። ቃሪያውን በሙሉ አልጠቀመውም፣ ግማሽ ግማሹን ነው የምጠቀመው። ስለሚበዛ ሁሉንም አልጠቀመውም። የዚህ የሙሉውን ግማሽ ነው የምከትፈው ማለት ነው።
በዚህ መልኩ ሁሉንም ከታትፌ ተመልሻለሁ። አሁን ደግሞ ሰላጣዬን ማደባልቅበት ሳህን አቀርባለሁ። በመጀመሪያ መካሮኒውን እገለብጣለሁ። ያው እንደምታዩት ቆንጆ ሆኖ ነው የተቀቀለው። በዚህ መልኩ መሆን አለበት ለሰላጣ ሲሆን በጣም መብሰልም የለበትም። በጣም ቆንጆ ነው ያለው። ከዛም በዚህ ላይ ሽንኩርቴን ጨምራለሁ። ሁሉንም ግብአት በአንድ ላይ ነው የምደባልቀው። ያው እንደምታዩት ቃሪያውንም። ይሄ አብሶ በጣም ቆንጆ ለሳመር ወቅት ቆንጆ የሆነ ሰላጣ ነው። ቱናውንም ሁሉንም በአንድ ላይ ነው የምደባልቀው እንዳልኳችሁ። ሶስት ማንኪያ የሚሆን የሾርባ ማንኪያ በቆሎ፣ ቲማቲም፣ ምንም የማይከብድ ነው፣ በጣም ቀላል የሆነ ከዛም ማይኖሱ ጥቁር ቅመም ቆንጆ በርበሬ በጣም የሚያጣፍጠው ግማሽ የሻይ ማንኪያ ጨው እንደ ፍላጎታችሁ ነው፣ እንደምትፈልጉት መጠን። እኔ አንድ አደርግና ያው ጠረጴዛዬ ላይ ሳቀርበው ደግሞ ካነሰኝ ጨምራለሁ። ከዛም የወይራ ዘይት ነው። ዘይቱንም መጨመርም መቀነስም ትችላላችሁ። አሁን ይህንን በደንብ አድርጌ እንደዚህ ለውሰዋለሁ። ጨው ያንሳሉላችሁ ካላችሁ ደግሞ እንደዚህ ተቀምሶ ከማቅረብን በፊት እንደዚሁ ስናማስለው ቀምሰ ነው ማቅረብ እንችላለን። ይህንን ይመስላል። በጣም ነው የሚያምረው። ቀላል የሆነ አሰራር ነው። ተወዱታላችሁ፣ ሞክሩት በዚህ መልኩ። ይህ እንግዲህ ለራትም ይሆናል፣ ለምሳም ይሆናል። እንደ አንድ አማራጭ የምግብ አይነት እንደዚህ ሰርተን መመገብ እንችላለን። ይህ በጣም የሚያምረው ከለርፉል። አሁን እንግዲህ ወደ ገበታ ያቀርቤ ደግሞ አሳያችኋለሁ። ይህንን ይመስላል። በጣም ቆንጆ የመካሮኒ ሰላጣ ነው። ተመልካቾቼ ይኸው እንግዲህ እንደምታዩት በዚህ መልኩ ቆንጆ አድርጌ ሰርቼ አቅርቤዋለሁኝ። አሁን ደግሞ ምን እንደሚመስል ቀምሼ አሳውቃቸዋለሁ። በጣም ነው የሚያምረው። ሞክሩት ሰርታችሁ። በጣም ነው የምወደው ይህን ሰላጣ። ያው ሁሉ ነገር አለበት፣ ቱናውም አለ፣ ቲማቲሙም ሁሉም ስላለው በጣም ቆንጆ ነው። በዚህ መልኩ እንግዲህ ሰርተን እንደ አንድ አማራጭ እንመገባለን ማለት ነው። እስቲ ደግሞ በጣም ቆንጆ ነው፣ እኔ ወድጄዋለሁኝ። እንግዲህ እናንተ ወዳችሁታል ብዬ ተስፋ አደርጋለሁኝ። በዚህ መልኩ ሰርታችሁ ሞክሩት። ከወደዳችሁት እንደ ሁልጊዜው ላይክ ማድረግ አትርሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩልኝ። ቻው።